سلام تنهست لینو دیان دافتا می دیات کتاب تیو چاچن یه جلته سنجو سنی های سبات کم لات شاس را تام تمرتی لات زینا چنو ور لات زر زر زیناش کمی داشن به فیت بکر میا آب بیت زیناش چنی تا کم ندار گاچو به اورومیا کل لولگا اونکشنی لات کات مفز سمو تسما عتو کرستیان تا دل و دیاو ی آمار زر چف چفاسیلو و دیاونو دم ساتون آسم متوال آشباری اونکشنی بزیت کات لای برکات تایل نیزوم گفتن تکتلو سیتو چیز آنات نازون توش مگرلا چونی تسمو تکلای منستر آبی یامدن بالتلم مدونی تا و دیاو ی نن چف چفا آساوک اول تکلای منستر رو به چف چفولای آسمرکتو باسفروز اوفلای یزد تا کالات کمیاد رسو بردو لیفرت تو یشنی بودن به مراو لگا بزی گوچلای ادگا یاد رس به مشش لاینو بلوال بزیو ملک تا چولایم بورومیا کللک ایلم و لگا است امیگن یوزی گوچن چف چفا فسمو با چوالنی آلوتم بزی گوچلای به در رسو مکرا یاد زنن یهنن آشباری بودن گن از کمچ ارشوت که تاتلن کز با چنگار ناس و گدوالن بلوال تکلای منستروم کودو لگا لیلایسیک آدمس امتسم توال که تو لیک قبلی چف چفای ترفوتنی چم رو لیلو چی تفنگی او چم که سبات متو بلای سوچ بتلا لفی بشی تابی یازم هکم نه یاگین وال مونونی تسم او یه بندین داله بزیا به تو لیک قبلی علو کانکشنیت یه تبن ترفم یه رابط یه توی دفانو درسول نمیلو یه من گستی علیه یوگانی علیه لو بتنی چم رن یه زاری انتکات بزرزر بزی ناتن آکات نیزن وال سمتال لچو وده آمارک لیتلاکو به متو چمی کوتارونه داجیچ آنو بود تیوچلات اور نزدیک جنگیو دالو هواهات و دمی مرات و دتگریکل دن نا سودان به گوت منگریه دمونا چو تا وک هواهات لور رای میفلگو یه نداج اندیت که آمران نالی لچکل لچ آفتک امتو به جازور لیاگینیو چاله من نویاد رگو یه میره داو سمیلون چمرو لچنم تیاکی و چزی ناتن ملاشو چنی زوال یه بندی سال لات اور نزدیک جمونی سا وک هواهات و دمی مرات تگریدگ مو زاری آمشاشون بود امر رجام سرعت یا لماک افکای مسکل کمیته یه کم ناکوساکوسوچن نه یه تلاعیو اندایت افزار اندیهم مسرتایونو یه بیت کوساکوسوچن اکات تسبای ارداتانیزو مکلی تگرای مجباتون اسبوکوال بلی لازینا یه واتن تاکی یاسلت تنچمونو بسندی ترگاجت ابات اوگاندا یه واتن تاکی علاسلت تنکو مسرتل دمسوانا سمتالج منارچ میلون سمتالچو کازی تنیات مسکنده سالی به متوش بریگن زواست ناکسر دیلک اجزاری فرد بیت بیین سطوال که کنات بفیت به آن بولانس و ده فرد بیتی توسط کازی تنیات مسکنده سالی به چلو تو منگت امی میلون چمرو که مکلا که اگر سومیت نسبت نیچلو تلو زیناتن بزرگ آکاتوی زوتال عادی سویه سومالی امگست ایتالپیان ک آگوان دت بارر ادرگوالی می بالو یلو بیست درجه مکت اروتا وک هوات به گوگل میت ابکات کرمت منگرت ار گون یک کلات فنی می‌بالو مکری به ترگاگامی تایو یه سومالیا عادی سومری منیزومت امیلون زیناتن آکاتوی زوتال باوچ مر رجاتن زاری ملاو آلمانیان نگارن اگر یروسیا مری ولارمیر پوتین به آمریکا لفظ موال پریزیدنت جو بایدن به گوگوت کاموس کودب دا بسیت ابکو پوتین گن آهولای ک آمریکا گر گنجونت لن مسیلو اجگ مر ریالاک و ماچون عصم متانی تکستوتم من فز امیلون چمرو کاغ اگر بیت اسکبار مادیال لوتن یه تمرتو زیناوچن بزرگزری من نگرای چونال ابرای چون هنو ملکام کویتا. به اورومیا ولگا اونکشنی لیلات کات مفصل متسمع به کلم ولگا زون هواگلن وردا لم لم قبلی است من در حیات بلو به میت را کبابی بازار ولتی اونکشنی تا تاکوش به کفتو تکات برکات تان سوان زیگوچیو تن در لفه یا کبابی نواریوش لدا گو جورنال من نگراچو تزگ وال یه تکات مفصل امون یستو کیوچ مکر بیت آبالیونوت یا بنو آتو کرستیان تا دله به ما بری فیسبوک گز آچولی باس فروت ملک تلای یا آمارا زرمات فاتی میل تاگن آیایزو اگر توت نیتایوتم ده داغو جورنال زگبا کنه سماچون دیتا کسی عرف لگو من چوچندن گرونی بلو بزاری ولت باوت تو زگبا لی بزاری ولت لی یش بربرنو بکفتو تکاتم کترا چو بولی مای تاوک نسوان ده تگدلو نا بتکاتم برکات تاس آناتنا ناتوش مگرلا چون نیتا کمو ببو تولی یه نبرو یو نکشنی ش بربودن حیل بزات یه نبرو بمونو با کبابی یه میگنی میلیشه ستتای روچم تچم ماریل اسکیمت آودا کبابی مگ
ለመግባት እንዳልቻሉም ነው ኗሪዎች የተቀሱትም። በጥቃቱ ምን ያህል ሰዎች ህይወታቸው እንዳለፈ በውል ባይታወቅም ቁጥራቸው ከፍተኛ የሆኑ ንጹሃን ተገድለዋል ነው የተባለው። ከዚህ በተጨማሪም የአካል ጉዳት የደረሰባቸው በርካታ ዜጎች እንደሚገኙና ቁስለኞችንም ከአካባቢው ለማስወጣት እንደተቸገሩም ነው ኗሪዎቹ የተናገሩትም። ከዚሁ ጋር በተያያዘ ጠቅላይ ሚኒስትር አብይ አህመድም በሰጡት ማብራሪያ የጸጥታ አካላት ከሚያደርሱበት ዱላ የፈረጠጡ የሸኔ ቡድን በምዕራብ ወለጋ በዜጎች ላይ አደጋ እያደረሰ በመሸሽ ላይ ነው ሲሉ፣ በኦሮሚያ ክልል ቄለም ወለጋ ውስጥም የሚገኙ ዜጎች ጭፍጨፋ ተፈጽሞባቸዋል ሲሉ ዛሬ የፈጸመውን ጭፍጨፋ አምነው አሳውቀዋል። በዚሁ መልእክታቸው ላይ አያይዘውም በዜጎቻችን ላይ በደረሰው መከራ እያዘነን ይህንን አሸባሪ ቡድን እስከ መጨረሻው ተከታትለን ከህዝባችን ጋር እናስወግደዋለን ብለዋል። ይበንዲስ አለ በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌና አጎራባች አካባቢ በጸጥታ ችግር የተፈናቀሉ ከ700 በላይ ሰዎች በተላላፊ በሽታ ቢያዙም ሕክምና እያገኙ አለመሆኑን ለአዲስ ማለዳ አስታውቀዋል። የአካባቢው ነዋሪዎች ለአዲስ ማለዳ እንደገለጹት ከሆነ ከኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌና አጎራባች ቦታዎች ከሁለት ሳምንታት በፊት ጀምሮ የኦነግ ሸኔ ቡድን ያደረሰውን ግድያና ጥቃት በመሸሽ በአካባቢ በሚገኘው የመጠለያ ጣቢያዎች የተጠለሉ ዜጎች ቁጥር ከ7000 በላይ መድረሱ ተሰምቷል። ከዚህ በተጨማሪም በዚያው በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ከደረሰው ጭፍጨፋ የተረፉትን ከቤት ንብረታችን ተፈናቅለን በጊዜ መጠለያ ብናገኘም የሚላከው ድጋፍ በአግባቡ እየደረሰን አይደለም ሲሉ ቅሬታቸውን ተናግረዋል። ከጥቃቱ ሸሽቶ ያመለጡ የአካባቢው ነዋሪ ከመንግስት እየመጣ ያለው እርዳታ በተገቢ መንገድ እየተከፋፈለና እየደረሰን አይደለም፣ በዚህም ምክንያት ለችግር እየተዳረግን ነው ሲሉ ነው የተናገሩት። የኢትዮጵያ የአደጋ ስጋት ስራ አመራር ኮሚሽን እርዳታውን በተገቢ መንገድ ማድረሱን ባለፈው አርብ ላይ ማሳወቁ አይዘነጋም። ታዲያ እርዳታው ከደረሰ ለምን ለተፈናቃዮቹ በአግባቡ አልተከፋፈለም? ጊዜያዊ መጠለያ የሚገኝበት በዲጋ ወረዳ አስተዳደርና የምስራቅ ወለጋ ዞን የቦሳ ጎናፎ ጽህፈት ቤት ኃላፊ ግን ከዚህ ቀደም የማከፋፈል ላይ ችግር የነበረ ቢሆንም አሁን ላይ ፈተናቸዋል ብለው ነበር ያለው አሻም ነው። ይሁን እንጂ ነዋሪዎቹ የመጣው እርዳታ አሁንም በአግባቡ እየደረሰን አይደለም ባይ ናቸው። በሌላ በኩል ነዋሪዎቹ አሁንም በአካባቢው ላይ ዳግም ጥቃት እንዳይከሰት በጥቃት አድራሹ ላይ ተገቢው እርምጃ መወሰዱንና አስተማማኝና ሰላም ማስፈን ያስፈልጋልን ብለዋል። የአካባቢው ነዋሪዎች በሰብአዊ ድጋፍ አከፋፈልና በአካባቢው ሰላም ላይ ያነሷቸው ቅሬታዎቹን ይዞ የኦሮሚያ ክልል ፖሊስ ኮሚሽንና የኦሮሚያ ክልል መንግስት ኮሚኒኬሽን ቢሮን ሀሳብና ማብራሪያ ለማካተት አሻም ያደረገው ጥረት አለመሳካቱን አያይዞ አሻም ዘግቦታል። ወደ አማራ ክልል የተላኩ በመቶዎች የሚቆጠሩ ነዳጅ የጫኑ ቦቴዎች በህገወጥ መንገድ ወደ ትግራይ ክልልና ሱዳን እየሄዱ መሆናቸው ታወቀ። ከሰሞኑ ወደ ጦርነት ለመግባት ዝግጅቴን አጠናቅቄያለሁ በማለት በአደባባይ ዲስኩሩን መንዛት የጀመረው ህወሓት ይህንን መሰለ ነዳጅ እርዳታ በህገወጥ መልኩ ማግኘቱን ያስታወቀው የኢትዮጵያ ነዳጅና ኃይል ባለስልጣን ነው። ከህወሓት በተጨማሪም የምንጊዜም ሸሪክ የሆነው የሱዳን መለዮ ለባሽ መንግስትም የዚህ ህገወጥ ነዳጅ ተጠቃሚ ስለመሆኑ ነው ባለስልጣኑ የተናገረው። መነሻቸውን ከጅቡቲ አድርገው መዳረሻቸውን እነዚሁ ሁለት የኢትዮጵያን ሰላም ለማወቅ ቆርጠው የተነሱ አገራት ጋር ያደረገው ነዳጅ በህገወጥ ደላሎች በኩል ስለመሻገሩ ምን የተገለጸው? ከቀናት በፊት መነሻውን ጅቡቲ ያደረገ የአሜሪካ ወታደራዊ አውሮፕላን መቀሌ ማረፎ ይታወሳል። ሁለቱ ኃይሎች ማለትም ህወሓትና የሱዳን መለዮ ለባሹ መንግስትም ይህንን የነዳጅ አቅርቦት ለጦርነት ሊያውሉት ይችላሉ እየተባለ ነው። በዚህ ምክንያትም በአማራና ሌሎች ክልሎች የነዳጅ አቅርቦት እጥረት እየተከሰተ ብሎም ያስገቡት የነዳጅ መጠን ምን ያህል እንደሆነ እንዳልታወቀም ነው የተገለጸው። በጅቡቲ ተጭነው ወደ አማራ ክልል ይደርሳሉ ከተባሉ 83 የነዳጅ ተሽከርካሪዎችም 33 የሚሆኑት ብቻ ለክልሉ እንደደረሱ ምን የታወቀው። ይህ ማለትም 50 የሚጠጉ ተሽከርካሪዎች በህወሓትና በሱዳን እጅ ገብተዋል ነው የሚባለው። ከሰሞኑ የሁለቱ ኃይሎች ጠባጫሪነት መታየቱን ተከትሎ የኢትዮጵያ መከላከያ ሰራዊት የማያዳግም እርምጃ እንደሚወስድ ማሳወቁ ይታወሳል። ህወሓት ከዚህ ቀደም ከዓለም አቀፉ የእርዳታ ድርጅት የገቡ ተሽከርካሪዎች ለጦርነት የተጠቀመባቸው እንደሆነ መገለጹ ይታወሳል።
Uganda, የህወሓት ታጣቂን አላሰለጠንኩም ስትል አስተባበለች። የዩጋንዳ ጦር በኢትዮጵያ የሚገኘው የህወሓት አማጺ ቡድን ያሰለጥናሉ በሚል የወጣበትን ሰነድ አጣጥሏል። የዩጋንዳ ጦር ህወሓትን ያሰለጥናል፣ ድጋፍም ያደርጋል የሚል ሪፖርት ቀደም ሲል እንደወጣበት የሚዘነጋ አይደለም። በአንጻሩ የዩጋንዳ ጦር ምን ሲያደርግ ይህንን አደርጋለሁ ሲል አስተባብሏል። ይህ ሐሳብ ግንቦት ወር ላይ በተለያዩ የመረጃ ምንጮች ሲዘዋወር የነበረ ሲሆን የዩጋንዳ ጦር ቃል አቀባይ እሁድ በትዊተር ገጻቸው ላይ እንዳሰፈሩት ከሆነ አገራቸው ኢትዮጵያ እንዳትረጋጋ አማጽያንን ትደግፋለች በሚል የቀረበባትን ክስ የበሬ ወለደ ትርክት ነው ብለውታል። ባሳለፍነው ሳምንት ዝርዝር ጽሑፎችም ጉዳዩን በተመለከተ ከኒውዚላንድ በኩል ወጥተው ታይተዋል። ስልጠናው በማዕከላዊ ዩጋንዳ ማሳካ በተሰኘ ቦታ እንደሚካሄድና የተለያዩ የጦር አበጋዞች እንደሚገኙበትም የወጣው ጽሑፍ ማስነበቡ አይዘነጋም። ሰነዱም ከ4000 በላይ የህወሓት ወታደሮች በአራት የተለያዩ ማሰልጠኛዎች ላይ እንደሚሳተፉ ጠቁሞ ነበር። በተጨማሪም የስልጠና ዘመቻቸው በዩናይትድ ስቴትስ እና በግብጽ ጭምር እንደሚታገዝ ሰነዱ አስቀምጧል። የኡጋንዳው ፕሬዝደንት ልጅ እና የምድር ጦር አዛዥ አማጺ ቡድኑን ደግፈዋል የሚል መረጃም ተጋርቶባቸው ነው የታየው። በእርግጥም ሰነዱ የሐሰት ዜና ዘመቻ ይሁን አይሁን የታወቀ ነገር ባይኖርም የኒውዚላንድ ረገጾ እስኩፕ ይህንን ማረጋገጥ አለመቻሉንም ነው የተናገረው። ዜናው በራሱ የተጋጨ ሀሳቦችን ያካተተ እንዲሁም የተለያዩ ማጣሪያ የሚያስፈልጋቸው ሀሳቦችን የያዘ ነውም ተብሏል። የኡጋንዳ የምስራቅ አፍሪካና በአፍሪካ ቀንድ ግጭቶች ራሷን በማስገባት የረዥም ጊዜ ታሪክ ግን አላት። የሀገሪቱ ጦርም በአሁኑ ሰዓት ላይ በምስራቃዊ ዴሞክራቲክ ሪፐብሊክ ኮንጎ መነሻውን ካደረገው አማጺ ቡድን ጋር እየተዋጋ ይገኛል። በምስራቃዊ ዴሞክራቲክ ሪፐብሊክ ኮንጎ በ1990ዎቹ ግጭት ውስጥ እንደነበረችም የሚዘነጋ አይደለም። የቁራጭ ፈላጮ ኢዲያሚን ዳዳና የአሁኑ ፕሬዝደንት ዩሪ ሙሴቪኒ ሀገር ይህንን አላደረኩም ትበል እንጂ የተለያዩ ምንጮች ግን መረጃውን ሲያጋሩትም ሰንበትበት ብለዋል። አዲሱ የሶማሊያ መንግስት ኢትዮጵያን ከአገዋ እንድትባረር አድርጓል የሚባለው የሎቢስት ድርጅት መቅጠሩ ታወቀ። ከህወሓት ሰዎችና ከባይደን አስተዳደር ጋር ልዩ ግንኙነት አለው በሚል የሚታማው አዲሱ የጎረቤት ሀገር ሶማሊያ ፕሬዝደንት ሐሰን ሼክ መሐመድ አሜሪካ የአፍሪካ ሀገራት የተለያዩ ምርቶችን ከቀረጽ ነጻ ወደ ግዛቷ እንዲያስገቡ ወደምትፈቅደው የአፍሪካን ግሮዝ ኤንድ ኦፖርቹኒቲ አክት አሊያም ደግሞ አገዋ ስርዓት ለማስገባት ኢትዮጵያ ከስርዓቱ እንድትወጣ ሲወተውት የቆየውን ቮን ባተን ሞንጊዮ የተሰኘውን ድርጅት መቅጠራቸውን የታወቀው ለህወሓት ሎቢ አድራጊነት ሲሰራ የቆየው ይህ ድርጅት የሰሜን ኢትዮጵያውን ጦርነት ተከትሎ ኢትዮጵያ በአሜሪካ መንግስት ከ20 ዓመታት በፊት የተሰጣትን ከታሪፍና ከኮታ ነጻ የሚያደርገውን እድል ተጠቃሚነት እንድታጣም ሲወተውት ቆይቶ በመጨረሻም አሜሪካ በፈረንጆቹ አዲስ ዓመት መጀመሪያ ላይ እድሉን ከኢትዮጵያ መንጠቋ ይታወሳል። ኢትዮጵያ እድሉን ስታጣ ጎረቤት ሀገር ሶማሊያ ደግሞ በአሜሪካ አምባሳደሯ አሊ ሸሪፍ አህመድ በኩል በተያዘ ወር ቮን ባተን ሞንጊዮን ቀጥራለች ነው የተባለው። የአገዋ በስምምነት ተጠቃሚ ሀገራት በዚህ ፕሮግራም ውስጥ ለመታቀፍ የሚያስችሉትን የተወሰኑ መመዘኛ እስካላሟሉ ድረስ በግዛታቸው ያሉ አምራቾች ከታሪፍ ነጻ ምርታቸውን ወደ አሜሪካ እንዲያስገቡ ይፈቀዳል። በአሜሪካ ኮንግረስ አገዋ ከ20 ዓመታት በፊት የጸደቀ ነው። በፈረንጆቹ ከ2000 እስከ 2008 ድረስም እንዲተገበር ታስቦ የተጀመረ ሀሳብ ነበር። የታሰበለት ስምምነት ዓመት ጊዜ ሲጠናቀቅ ግን በወቅቱ የአሜሪካ ፕሬዝደንት የነበሩት ጆርጅ ቡሽ አገዋ እስከ 2015 እንዲራዘም የፈረሙ ሲሆን በማስተካከልም እስከ 2025 እንዲራዘም ፕሬዝደንት ባራክ ኦባማ ፈቅደዋል። ከአራት ዓመታት በኋላም ክለሳ ይደረግበታል ተብሎ ይጠበቃል። ጋዜጠኛ ተመስገን ደሳለኝ በ100,000 ብር ዋስትና ከእስር እንዲለቀቅ በፍርድ ቤት ብይን ተሰጠ። የፍትህ መጽሔት ማኔጂንግ ዳይሬክተር ጋዜጠኛ ተመስገን ደሳለኝ የ100,000 ብር ዋስትና በማስያዝ ጉዳዩን በውጭ ሆኖ እንዲከታተል የፌዴራል ከፍተኛ ፍርድ ቤት ብይን ሰጠ። ፍርድ ቤቱ ብይኑን በአብላጫ ድምፅ ያስተላለፈው በአቃቤ ሕግ በኩል የቀረበው መቃወሚያን ውድቅ በማድረግ ነው። ተከሳሽ በቀረበበት ክስ ላይ የሚያቀርበውን የክስ መቃወሚያ ለማሰማትም ፍርድ ቤቱ ለሐምሌ 11 2014 ዓ.ም
ለመስጠት ቀጠሮ ሰጥቷል። የጋዜጠኛ ተመስገን ደሳለኝን የወንጀል ክስ በመልከት ላይ የሚገኘው የፌደራል ከፍተኛ ፍርድ ቤት ለታ መደብ አንደኛ የሕገ መንግስትና የሽብር ጉዳዮች ወንጀል ችሎት ለዛሬ ሰኞ ማለትም ሰኔ 27 ቀን 2014 ዓ.ም ምረት ቀጠሮ ሰጥቶ የነበረው ተከሳሽ በጠበቃው አማካኝነት ያቀረበውን የዋስትና ጥያቄ መርምሮ ውሳኔ ለመስጠት ነበር። የተመስገን ጠበቃ የሆኑት አቶ የኖክ አክሊሎ የዋስትና ጥያቄውን ያቀረቡትን ባለፈው ረቡዕ ሰኔ 22 በዋለው ችሎት ነበር። ጠበቃ የኖክ አክሊሎ በወቅቱ ባቀረቡት ማመልከቻም ደንበኛቸው ተከሰሱባቸው ሶስት የወንጀል አይነቶችም የዋስትና መብት የማያስከለክሉ በመሆናቸው በውጭ ሆኖ ጉዳያቸውን እንዲከታተሉ ጥያቄ አቅርበው ነበር። የፌደራል አቃቤ ሕግም በጋዜጠኛ ተመስገን ላይ ያቀረባቸው ሶስት ክሶች ማለትም ወታደራዊ ሚስጥሮች ላልተፈቀደለት ሰው ወይንም ለሕዝብ ገልጿል የሚል፣ ሁለተኛው ደግሞ የሐሰት ወይንም የሚያደናግር መረጃ አሰራጅቷል ሲሆን፣ ሶስተኛው ደግሞ መገፋፋትና ግዙፍ ያልሆነ የማሰናዳት ተግባር ወንጀሎችን ፈጽመዋል የሚል ነው። በሌላ በችሎት ዜና ድምፃዊ አብርሃም በላይነህ አሊያም ደግሞ ሻላዬ ከሶስተኛ ፎቅ ላይ ወድቃ ሕይወቷ ያለፈው ዶክተር ቤዛ ተዋበ ጋር ተያይዞ ከአንድ ወር በላይ ምርመራ ሲደረግበት የቆየው ድምፃዊ አብርሃም ዛሬ ከእስር መፈታቱ ታውቋል። ወደ ውጭ መረጃችን ስናልፍ የሩሲያው ፕሬዝዳንት ቭላድሚር ፑቲን የነጻነት ቀኗን እያከበረች ላለችው አሜሪካ የደስታ መግለጫ ለመላካቸው ብዙ እያነጋገረ ነው። ጉዳዩን በማስመልከት ምላሽ ሰጥቶት የክሬምሊን ሰዎች ግን ፑቲን ያደረጉት ትክክል ነው እያሉ ነው። የሩሲያው ፕሬዝዳንት ቭላድሚር ፑቲን የአሜሪካ የነጻነት ቀንን በማስመልከት ለፕሬዝዳንት ጆ ባይደን የእንኳን አደረሳቸው የደስታ መግለጫ እንደማይልኩ ነው የተነገረው። ምክንያቱ ደግሞ በዋሽንግተንና በሞስኮ መካከል ያለው አሁናዊ ግንኙነት ነው ተብሏል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ለጋዜጠኞች እንደተናገሩት ከሆነ በዚህ ዓመት እንኳን ደስ አሎት ማለት ተገቢ ነው ሊባል አይችልም፣ ምክንያቶቹ ደግሞ የአሜሪካ ፖሊሲዎች ናቸው ነው ያሉትም። እምብዛም ጠንካራ ነው የማይባለው የአሜሪካ ሩሲያ ሁለትዮሽ ግንኙነት በተለይ ደግሞ የሩሲያ ዩክሬን ጦርነት መከሰቱን ተከትሎ እየሻከረ መምጣቱን ዓለም አቀፍ የዲፕሎማሲ ልሂቃን ሲገልጹትም ይስተዋላሉ። ሩሲያ በዩክሬን ላይ የጀመረችው ወታደራዊ ዘመቻን በተመለከተ አሜሪካና አጋሮቿ በሩሲያ ላይ ያዘነቡት የማዕቀብ ናዳ፣ ለዩክሬን የሚሰጡት ወታደራዊ ድጋፍ፣ እንዲሁም የአሜሪካ መሪዎች በተለያዩ ጊዜያት በክሬምሊን ሰዎች ላይ የሚሰነዝሩት ትችትና ማስጠንቀቂያ የሀገራቱን ግንኙነት ይበልጥ እንዲሻክር ከማድረግ አንጻርም ትልቅ ሚና እንደነበራቸውም ይገለጻል። ባይደን ከሶስት ወራት በፊት ወደ ፖላንድ አቅንተው በዋርሶ ጉብኝት ባደረጉበት ወቅት ላይ ፑቲን በስልጣን መቆየት አይችልም የሚል ንግግራቸው ክሬምሊን ሰዎችን ክፉኛ ያስቆጣ እንደነበር የሚታወስ ነው። ይሁን እንጂ የተናገሩት ነገር ስህተት እንደሆነ የገባቸው ጆ ባይደን በቤተ መንግስታቸው ዋይት ሀውስ በኩል በሰጡት የእርምት መግለጫ ላይ ይቅርታ፣ ፑቲን ስልጣን ላይ አይቆይም ያልኩት ከተመለከትኩት አሳዛኝ ድርጊት አንጻር እንጂ የስርዓት ለውጥ ማለቴ አይደለም የሚል ማስተባበያ አዘል ማስተካከያን መስጠታቸው አይዘነጋም። ሌላው ፕሬዝደንቱ በኋላ ላይ ያጠፉት ነገር ግን የአሜሪካ ጦር መጀመሪያ ወደ ዩክሬን በመግባት አስፈላጊውን ድጋፍ ያደርጋል ያሉበትን አጋጣሚም ሩሲያ ከአሜሪካ ጋር ያላትን ግንኙነት መልሳ እንድታጤን ያደረገ አጋጣሚ ነበር ነው የተባለው። አንዳፍታዎች ነን። የዕለቱ ዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።